ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ሳምንታዊው የአርሂቡ ዝግጅታችን ነው። እንደተለመደው የአርሂቡ ዝግጅታችን እዚህ ስቱዲዮ ድረስ እንግዳ በመጋበዝ ከእናንተ ጋር ቆይታ የምናደርግበት ዝግጅት ይሆናል። እናንተም የተለያዩ ሀሳቦቻችሁን፣ ጥያቄዎቻችሁን በስልክ መስመራችን 011 552 7713 እንዲሁም በ800 አጭር የጽሁፍ መልእክት በማድረስ ጥያቄዎቻችሁን፣ ሀሳባችሁን እያጋራችሁን ከእንግዳችን ጋር ቆይታ የምታደርጉበት መሰናዶ እነሆ ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል ማለት ነው። የእናንተን ሀሳብና አስተያየት ደግሞ ወደ እናንተ መልሶ በማድረስ ከእኛም ጋር በማገናኘት አብሮን ቆይታ የሚያደርገው ባልደረባችን ይሳቅ ጭቱሎ ይሆናል። እዚህ ያሉ የስቱዲዮ ባለሙያዎችን በመምራት አለም ለገሰ ከእኛ ጋር ቆይታ ታደርጋለች። ዝግጅታችን ያማረና የደመቀ እንዲሆን የእናንተ ተሳትፎ ወሳኝነት አለውና ስልክ ቁጥሮቻችን ላይ ደውሉልን፣ አጭር የጽሁፍ መልእክቶች አድርሱን። ዛሬ እዚህ ስቱዲዮ ድረስ የጋበዝነው እንግዳችን ከኢትዮጵያ ብሔራዊ ቡድን ጀርባ ሆኖ ብዙዎችን ያፈራ ሰው ነው። አሰልጣኝ ሰውነት ቢሻው ይሰኛል። ይህ አሰልጣኝ ከመምህርነት ወደ እግር ኳስ ዞር ያደረገ ነው፣ ፊቱን ማለት ነው። የተለያዩ ስራዎችን ከጀርባ ሆኖ ሲያከናውን ነበረ። ቆይታችን ከእሱ ጋር የሚቀጥል ነው የሚሆነው። የተለያዩ ጥያቄዎቻችሁን በ011 552 7713 እንድታደርሱን በአክብሮት እንጠይቃለን። አሰልጣኝ ሰውነት ቢሻው በ2004 ዓ ም በተደረገ 8 ኢንተርናሽናል ጨዋታዎች 7ቱን በድል ያጠናቀቀ ነው። በአቻነት እንዲሁም በአሸናፊነት አንድ ጊዜ ብቻ ነው ለመሸነፍ እድል ያገኘው። ከዛ ባሻገር በሙሉ ጥሩ ውጤት በማስመዝገብ ላይ የሚገኝ ነው። አሁን ኢትዮጵያ ባላት ወይም የኢትዮጵያ ብሔራዊ ቡድን ባላት ውጤት መሰረት 4 ነጥብ በማግኘት ቡድኑ ወይም ከተመደበችበት ቡድን መሪነቱን ስፍራ እንድትይዝ ያደረገ ከጀርባ ሆኖ የጀርባ አጥንት የሆነ ሰው ነው። በአፍሪካ ዋንጫም ላይ መለስ ብለን ብናይ አንድ ውድድር እስኪቀራቸው ድረስ ወይም የማጣሪያ ውድድር የመጨረሻውን ለማለፍ ደረጃ እስኪደርሱ ድረስ ጥሩ ትግል ያደረገ ሰው ነው እና ይህን ሰው ዛሬ ስቱዲዮአችን ድረስ ጋብዘን ከእሱ ጋር ቆይታ እናደርጋለን። ለማንኛውም ጥቂት ነገሮች ስለ አሰልጣኝ ቢሻው እንከታተልና እንመለስ። መልካም ቆይታ በያላችሁበት። ረጅም ኳስ ብዙ አቅም ይጠይቃል። እንደገና ብዙ ስህተቶች የሚፈጸሙበት የእንቅስቃሴ አይነት ነው። ወጣት ላይ ለአስር ዓመት ይዞ የመስራት ባህል ልምዱ የለም። ያን ልምድ እኛ ቢኖረን በዚያ ልምድ ብንነ በዚያ አይነት ስም አሰራር ብንሄድ ዓለም ዋንጫ አይደለም አፍሪካ ዋንጫ ዓለም ዋንጫ የመግባት የሚችል ወጣት አለ እዚህ። አሰልጣኝ ሰውነት ቢሻው እንኳን ወደ ስቱዲዮአችን በሰላም መጣ። እንኳን በሰላም ቆያችሁ። እሺ፣ ዛሬ ቆይታችን እንግዲህ የሚሆነው የተለያዩ የህይወት ገጠመኞችህን ስለ ስራዎች፣ ስለ ኳሱም፣ ስለ ቤተሰብም እየተጫወትን ቆይታ እናደርጋለን። ተመልካቾቻችንም 011 552 7713 ላይ ጥያቄዎቻቸውን፣ ሀሳቦቻቸውን እያካፈሉን ቆይታ እናደርጋለን። እንደሚታወቀው ከጎጃም አካባቢ ነው እንግዲህ ወደዚህ ወደ አዲስ አበባ የመጣኸው። መምህር ነበርክ፣ ባዮሎጂና ኬሚስትሪ ታስተምር ነበር እና የተወሰነ ጊዜ እንደው ወደ ኳሱ ዘንበል ያደረገህ ነገር ምንድን ነው? አሁ እንግዲህ ከመምህርነት ሙያ ወደ እግር ኳስ አሰልጣኝነት የዞርኩበት ዋናው ምክንያት እኔ በእግር ኳሱ በተጫዋችነት ከፍተኛ ደረጃ
ከፍተኛ ቦታ መድረስ ፈልግ ነበር። ያ ነገር አልተሳካም በተለያዩ ምክንያቶች ማለት ነው። በወጣትነት በልጅነት ወደ ስራ ዓለም ስለገባው እዚ አዲስ አበባ ላይ ጨዋታበት የነበረው ክለብ ብዙ ጊዜ ቆይቼ አድጌ በራው ወደ ለመመረጥ አልቻልኩም ነበር። ያ ባለመሳካቱ የተነሳ የኢትዮጵያ ብሔራዊ ቡድን ቋሚ ተጫዋች ካልሆንኩ ለምንድን ነው የኢትዮጵያ ብሔራዊ ቡድን አሰልጣኝ ልሆን የማልችለው ብዬ ወደ አሰልጣኝነቱ ሙያ ለመግባት አስቤ የተለያዩ ኮርሶችን ወሰድኩኝና እንግዲህ የኢትዮጵያ ብሔራዊ ቡድን አሰልጣኝ ለመሆን ችያለሁ። ለወሎ ምርጥ ስትጫወት ነበር፣ ለሰቆጣ ምርጥ ስትጫወት ነበር፣ ለአዲስ አበባ ዩኒቨርሲቲም ራስዎ ስትጫወት ነበርና እዛ ቦታ ላይ ለምርጥ የሚባለው ቡድን ላይ የተጫወትክ ስለመጣ እንዴት ነው እዛ ላይ አልተሳካም የሚለው ነገር ትንሽ? አዎ፣ ለክልል ምርጥ ቡድን መጫወትና ለኢትዮጵያ ብሔራዊ ቡድን መጫወት ይለያያል። ለክልል ለጎጃምንም ለወሎ ምርጥ ቡድንም ተጫውቻለሁ። በዛ ዘመን የነበሩ እግር ኳስ ተጫዋቾች እጅግ በጣም ከባድ ናቸው፣ ጠንካሮች ናቸው። እና እንዳሁኑ የሪጂናል የክልል ምርጥ ከክልል የክልል ምርጥ ማለት ነው ያ የነበረውና በዚያ ተመርጦ መጫወት እጅግ በጣም ትልቅ ነገር ነው። ያም ሆኖ ከዛም በመጫወትበት ጊዜ ከዛ ካለበት ቦታም ተመርጬ ለኢትዮጵያ ብሔራዊ ቡድን ለማገልገል አልቻልኩም። ምክንያቱም የምሰራበት አካባቢ ገጠር አካባቢ ስለነበረ ማለት ነው። በአስተማሪነት ምን ያህል ጊዜ ነው የቆየኸው? በአስተማሪነት 16 ዓመት አስተምሬያለሁ። 16 ዓመት ያገለገልከው ሙያ ትተህ ነው እንግዲህ ወደ ኳስ የመጣው? አዎ። እያስተማርክም የመጫወት እድሉ ነበር? አዎ፣ እያስተማርኩም እጫወት ነበር። ያው መምህራን እንግዲህ ወደ ክልል በሚሄዱበት ጊዜ ያላቸው አንዱ ትልቁ መዝናኛ እግር ኳስ ስፖርት ነው። የሚሄዱበት ተለያየ አካባቢ ስላልነበረ ስፖርትን ያዘወትራሉ። እንዲያውም መጀመሪያ አስተማሪ ሆኜ የተመደኩት ሀገር ሰቆጣ ነው። ሰቆጣ በዚያ ጊዜ በጣም ሩቅ ነበር፣ ሪሞተስት የሚባል ነበር፣ ሩቅ ሀገር ነው። እዚያ ሄደን ሰቆጣ በእግር ኳስ አይታወቅም፣ እግር ኳስ የሚባል ነገር አይታወቅም። ስለዚህ ሰብስበን ማጫወት ጀመር። እዛው ሰብስበን አንድ አራት ቡድን ፈጠርን፣ የአስተማሪ ቡድን፣ የተማሪ ቡድን፣ የፖሊስ ቡድን፣ የነጋዴ ቡድን ብለን ቡድን ከፋፍለን መስርተን በየሳምንቱ ውድድር በማድረግ ሰቆጣን በዚያ ሰዓት እናስጠራ ነበርና እግር ኳስ ጨዋታ ዋናው መዝናኛ ነው የነበረው፣ ዋና ጊዜ ማጥፊያ ነበር የነበረው ለመምህራንና ለተማሪዎች በዚያን ሰዓት። እና ያ ነበር ምናልባት እዛው ሰቆጣ ላይ ያለ የማስተባበሩ ነገር ያንተ ድርሻ ነበር? አዎ፣ ልክ ነው። እኔ እዚህ በልጅነቴ መብራት ኃይል ሲ ተጫውቻለሁ። አዎ፣ መብራት ኃይል ሲም የሚጠቀስ ቡድን ነው። አዎ፣ ተጫውቼ ስለነበረ አስተማሪ ሆኜ ወደዛ ስለሄድኩኝ እዚህ የነበረኝ የእግር ኳስ ጨዋታ እንቅስቃሴ ተገታ። ስለዚህ ያንን ነገር ይዤ ወደ ክልል መሄድ ነበረብኝ። እዛ በተመደኩበት ቦታ ላይ ያው ፍቅሩም ስላለ የኳስ ፍቅሩም የመጫወት ችሎታውም ስለነበረ ልጆቹን አስተባብሮ በማሰልጠንም እንደዚህ ቡድን በመፍጠርም እንቅስቃሴ አድርገን ጥሩ ነገር ለመስራት ሞክረናል። በዚያ ጊዜ አዲስ አበባ ዩኒቨርሲቲ እንዴት ነው? በመምህርነት በተጫዋችነት የትኛው ነው የቀደመው? ኖ አዲስ አበባ ዩኒቨርሲቲ በተማሪ ለመሆን ነው የገባው ነበር። አዎ፣ በትምህርት ነው። አስተማሪ ይሆን እያስተማርኩ እማር ነበር እና በዚያ ሰዓት ለአዲስ አበባ ዩኒቨርሲቲ ቡድን ነበረው። ለዚያ ለመጫወት እድሉ ነበረኝ። እዛም ላይ ምርጥ ቡድን በሚባለው ተጫዋች ያው የዩኒቨርሲቲው ዋና ቡድን በሊግ ውስጥ ተመዝግቦ ይጫወት ነበር። አዲስ አበባ ሊግ ውስጥ ተመዝግቦ የሚጫወትበት ቡድን ውስጥ እዛ ውስጥ ገብቼ ለመሳተፍ ተሳትፌያለሁ። ከዛ በኋላ ነው እንግዲህ ያው በክልልም የነበረህን ነገር በሙሉ አሰባስበህ ነው ወደ አሰልጣኝነቱ የመጣኸው። መጀመሪያ ያሰለጠንካቸው ቡድኖች እነማን ናቸው? እስቲ የሚጠቀሱ አሉ? እነ ኒያላ፣ እነ እርሻ የሚጠቀሱ አሉ? ከዚህ በፊት እኔ ስልጠና የጀመርኩት እየተጫወትኩ ነው። ለምሳሌ በጎጃም ባህር ዳር በነበርኩበት ጊዜ የመምህራን ቡድን የሚባል ነበረ። የመምህራን ቡድንን እየተጫወትኩኝ አሰለጥን ነበር።
ሁለቱንም ስራ ማለት ሁለቱንም በቃ ያው እንግዲህ ማሰልጠን ማለት ተቀጥረህ አይደለም በፍላጎት እዛ ቡድን ታሰለጥናለህ ትጫወታለህ አልፎ አልፎ የጎጃም ምርጥ ቡድንም እንደዛው ታሰለጥናለህ ስሜቱ ፍላጎት ስላለ በዛ ሰዓት ዝም ብለህ ታሰለጥን አንተ ማልሰለጥንክም ዝም ብለህ ነው ታሰለጥናለህ ከዛ በኋላ ትጫወታለህ ከዛ በኋላ ነው እንግዲህ ኮርሶችን መውሰድ ጀመርኩኝ ኮርሶት መውሰድ ከጀመርኩ በኋላ ነው የመጀመሪያ ክለቤ እዚህ አዲስ አበባ አዳያባ መድኃኒዓለም ሃይ ስኩል ያስተማርኩኝ አዳያባ የሚባል የፋብሪካ ቡድን እሱን አሰለጥን ነበር ያ የመጀመሪያ ቡድኔ ነው ከዛ በኋላስ በትልልቅ ቡድኖች ደረጃስ ከዛ በኋላ እንግዲህ ህዝብ ማመላለሻ ኮርፖሬሽን ከህዝብ ማመላለሻ ኮርፖሬሽን ጭነት ማመላለሻ ኮርፖሬሽን የሚባሉ አሉ እነዚህ ሁሉ ፈርሰዋል ከዛ መብራት ኃይል ነው የገባሁት መብራት ኃይል እንግዲህ አንደኛ ዲቪዥን ውስጥ የሚገባ የነበረ ነው የሚጫወት የነበረ ቡድን ነው ከዛ በኋላ እንግዲህ የተለያዩ ክለቦችን እርሻ ሰብልን ጉምሩክ የሚባሉ አሉ እነ ትራንስን አሁን መጨረሻ ትራንስ እነ ኒያላን እነ ሙገር ሲሚንቶ ፋብሪካ እነዚህ ነው መታሰብ ብዙ ወጣቶች አፍርታል ማለት እጅግ በጣም ብዙ ወጣቶችን እጅግ በጣም ጫዋታችን ይከተላል ተመልካች የስልክ መስመራችን ላይ ስላለ እነሱ እናስቀድምና ስልክ መስመራችን ላይ ያለ ጥያቄም ይሁን አስተያየት እንቀበላለን ሃሎ ማንን በል ኦኬ ኢትዮ ባላሎ ከባህር ዳር እሺ ከባህር ዳር ደዋያችን ስሙን በደንብ አልሰማሁትም እሺ ይባላሉ ከባህር ዳር እሺ ታየው ጥያቄ ወይ ማስተያየት ማስተናገድ እንችላለን ኦኬ አቶ ሰውነት ቢሾን ነው ጠይቃቸው ፈልኩኝ ይሰማቸዋል ያናገሩህ ነው ኦኬ እንደምን አደረ አቶ ሰውነት ደህና ይስልኝ እግዚአብሔር ይመስገን እንደምን ነዎት አለሁ እግዚአብሔር ይመስገን ከነ በጣም አርናጆት ነኝ እሺ በጣም መበረታታት ያለብዎት ሰው የነዎት ከዚህ በመቀጠል ጥያቄ ድሮ አማል ከፊት አሰልጣኙ ሲመጡ ከወጭ ሀገር አርማ ምናምን ሽርታ ክፍላቸው የሚመጡ ግን ስኬታማ አይደሉም እና እሱ ምን አይነት ስትራቴጂ ተጠቅሞ ነው ኢትዮጵያ ብሔራዊ ቡድን ውጤታማ ሊያደርጉት ይችላሉበት አሁን የሚከፈለው ደሞዝ ነው ስንት ነው ማለት ከወጭ መጥተው ውጤታማ አላደረጉም እነዛ ሰዎች አሰልጣኞች ማለት ነው ከዚህ በመቀጠል ደግሞ እናመሰግናለን ይታየው ስለደወልክልን ጥያቄዎችን ኋላ ላይ ሰብሰብ አድርገን መልስ መንሰጣቸው ይሆናል የብዙ ተመልካቾቻችን ጥያቄዎች ማንሳታቸው አይቀርምና ወደ ጨዋታችን መልስ እንበልና እዚህ ቡድኖችን ወደ ማሰልጠን መጣል የተለያየ ቡድኖች ከፋብሪካ ጀምረህ ነው እንግዲህ የዝም አመላለሻም ጀምረህ እንደገና ትልልቅ ቡድኖችን ወደ ማሰልጠን ጀምራልና እዛ ላይ የነበረህ አስተዋጽኦ አሁን ለደረስኩበት ደረጃ ምን ያህል ጉልበት ሆኖኛል ምን ያህልስ ብዙ ወጣቶች አፍርቻለሁ ብለ ታስባለ ሙያህን ከማካፈል ጀምሮ አሁን ወደ እግር ኳሱ አሰልጣኝነት ስገባ እንዱ እግር ኳስ ስልጠና አሰልጣኝነት ስራዬ ይሆናል ብያድ ነበር የሚገባው ሌላ ስራ ነበርኝ እኔ ውስጤ ያለ ፍላጎት ነበር አንድ ቦታ ላይ የመدرس የኢትዮጵያ ብሔራዊ ቡድን ታዋቂ ተጫዋች አልሆንኩ ስለዚህ የኢትዮጵያ ብሔራዊ ቡድን በኢትዮጵያ ውስጥ ካሉ አሰልጣኞች ታዋቂ ማልሆንበት ምን ምክንያት አለ ብዬ ነው ተነሳሁት እንግዲህ በዛ ስነሳ ውስጤ ላይ አንድ plan and ምدرسበት ደረጃ እንዳለ ራይ አስቀምጥልኝ ነው እዛ አስቀምጥርስ ግን የሚመጡ መሰናክሎች ይመጡ አግዱኝ ውስጤ የተቀመጠ ነገር አለና እና ከመጀመሪያ ጀምሮ ከአዳባ ጀምሬ በመሰራባቸው ስራዎች ላይ ያንን ያሰብኩትን ግብ ለማሳካት ስለነበረ የነበረው እንቅስቃሴ እኔን ራሴን ለመለወጥ በእግር ኳሱ ሳይንስ ራሴን ለመለወጥ የምሰራቸውን ስራዎችን ጠንካራ ለማድረግ እና ታዋቂ ለመሆን ከፍተኛ እንቅስቃሴ አድርግ ነበር ያም ሆኖ እንግዲህ ያሰብኩት ደረጃ ላይ ነው ተሳካው ደርሷል ለማለት ይችላል እና ውስጤ የነበረው ነገር ነው እዛ ቦታ ላይ ሊያደርሰኝ የቻለው ለማለት ነው መልካም ያንተ ያሰልጣኝነት ህይወት በትምህርትም እንደታገዘ ሰምቻለሁ ጀርመን ሄደህ የተማርከው ነገር አለ ብዙ ትሬኒንጎችንም ወስደሃልና ምን ያህል አግዙሃል በተጫዋችነት ያገኘው ዕውቀት አለ ኳሱን በመጫወት ደረጃ ማለት ነው እንደገና ደግሞ ሙያውን ሄዶ በመሰልጠንም እንዲ ነው የሚደረገው በመባለም ደረጃ ያገኘው ዕውቀት ምን ያህል አግዟል እስቲ እሱን ነገር ብንካፈለው የተሻለ ነው
ምንም ነገር ምንም ስራ ምንም አይነት ስራ ያለ ወቀት የሚሆን ነገር አይደለም። በማታቀው ነገር በውቀት በሌለ ነገር አቅም በሌለ ነገር ላይ ገብተ ስራ ለስራ በትል ውጤታማ ትልቶን አይችልም። እግር ኳስ ደግሞ ከሰው ጋር የምትሰራው ስራ ነው። ከህይወት ከሌለው ነገር አይደለም ጋር አይደለም የምትታገል ያለው ህይወት ያለውን ነገር አንተ ወደ ምትፈልገው ነገር እግር ኳስ ወደሚፈልገው ነገር አምጥቶ ውጤታማ ለማድረግ እጅግ በጣም ከፍተኛ ስራ ያስፈልጋል። ለምን የዛ የህይወት ያለው ፍጡር የራሱ የሆነ አካሄድ አለውና የራሱ የሆነ ፍልስፍና አለውና ያን ፍልስፍና የሱን እንዳለ ሆኖ ነገር ግን ውጤት ወደሚያመጣበት ፍልስፍና ውስጥ ለመክተት እጅግ በጣም መታገል አለበት። ድንጋይ ከሆነ እንጨት ከሆነ ቆርጠህ በምትፈልገው ነገር ለክተ ልትገጥመው ትችላለህ። ድንጋይም ከሆነ ጠራርበህ የፈለገው ነገር ልታደርገው ትችላለህ። የሰውን አእምሮ ግን እንደፈለክ ልጠርበው አይችልም። የሚሄድበት አቅጣጫ ብዙ ነው። ፍላጎቱ የተለየ ነገር ነው። የስሜት መግባባቱ መግባባት ያስፈልጋል። ያን ለማድረግ ብዙ መልፋት ያስፈልጋል። አሰልጣኝነት እጅግ በጣም ትልቅ ስራ ነው። ትልቅ ሳይንስ ነው። ያንን ሳታውቅ ዝም ብለህ የምትሰራው ነገር አይደለም። ጥቅሙን አይተህ ጥቅም አግኝተህ ስራዬ ነው ብለህ እቀጠርበታለሁ ብለህ ለመቀጠር ብቻ የምትገባበት ነገር አይደለም። አንድ ሰው ብቻ አይደለም የምትሰራው፣ 20 ሰው 25 ሰው ነው በአንድ የሚገጥምህ። የ25 ሰው ባህሪ ይኖራል። የ25 ሰው